እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ያዘጋጀሁትን ቁምሳ አብረን እንሰራለን። ቁምሳ ማለት በእኛ ሀገር ቁምሳ የምንለው እዚህ ብራንች እንደሚባል ነው። ብራንች ማለት ያው ምሳና ቁርስን አረፋፍዶ አንድ ላይ መብላት እንደማለት ነው። ስለዚህ እዚህ ጋር ይሄንን የምታዩትን ቆንጆ ፍሪታታ የሚባል ቆንጆ ለቁርስ የሚሆን ነገር ሰርቻለሁ። ብዙ ጊዜ ያው እዚህ ጋር ይሄው እንደዚህ ማንሳት እንችላለን። ይሄ በሹካም ይበላል፣ በዳቦም እንደዚህ ይበላል። እዚህ ጋር ደግሞ ልክ እንደ ምሳ የሚሆን በቺክን እና በፖቴቶ የተሰራ አለ። ይሄኛው መንኪ ብሬድ የምንለው በሲናመን አድርጌ ነው የሰራሁት። ያው እንደዚህ የሚበላ ነው። ዛሬ ደግሞ ወደኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ እያደረጋችሁ የደወሉን ምልክት ተጫኑ። አሁን ወደ ቪዲዮ አሁን የምጠቀመውን አሳያችኋለሁ። ይሄኛው መንኪ ብሬድ ለሚባለው ነው የምሰራው። መንኪ ብሬዱን ለመስራት እንደዛ አይነት እቃ ያስፈልገናል። ኦቨንም እናስገባበት። ብራውን ሹገር እዚህ ጋር አለኝ። እዚህ ጋር ነጭ ስኳር አለኝ። ሲናመን አለኝ። እዚህ ጋር 2 የሾርባ ማንኪያ የሚሆን ቅቤ አለኝ፣ የገበታ ቅቤ። እዚህ ጋር ምጥች ላስቲክ ታስፈልገኛለች ለመቀላቀያ። እዚህ ጋር ስፕሬይ ማረገው ዘይት አለኝ። እዚህ ጋር 3 ሲናመን ሮል አለኝ። ሲናመን ሮል ምናልባት ኢትዮጵያ ውስጥ ላለ ሰው ላይኖር ይችላል። ይሄ ማለት ነው የምንገዛው ሲናመን ሮል ይጣለው ውስጥ ማለት ነው ይሄ። እና ይሄንን መንኪ ብሬድ የሚባለውን ለመስራት ከስክራችም በማንኛውንም የኬክ ዳቦ አይነት ስንሰራ የምንሰራውን ሊጥ እዚህ ላይ አድርገን አድቦል ብለን መጠቀም እንችላለን። አሁን እኔ ለዛሬ በዚህ ነው የምሰራው። ለምን ሌላም የምሰራው ነገር ስላለኝ ብራንች የሚባለው ነገር ስንሰራ በዛ ያለ ነገር ስለምንሰራ ለፍጥነት እና እሺ። አሁን ቅቤን እዚህ ጋር አቀለጥኩኝ። ሌላ ደግሞ ያደረኩት 350 ላይ ኦቨኔን ፕሪሂት እያረኩት ነው ማለት ብራውን ማነው ነጭ ስኳር አለኝ ግማሽ ኩባያ አለኝ። እዚህ ጋር ደግሞ ሲናመን አለኝ። ሲናመን ያው ግማሽ ማንኪያ። በጣም ሲያስታውቅ ከፈለጋችሁም ማድረግ ይቻላል። እዛን እንቀላቅለዋለን ስኳሩን ከሲናመኑ ጋር። እንቀላቅለዋለን ነው ወደ ጎን አድርገን። እዚህ ጋር እነዚህ ሲናመኖቹን እከፍታቸዋለሁ። ለአራት እንደዚህ ለአራት ቆርጣቸዋለሁ። እንደዚህ ለአራት ይሄን የቆረጥነውን እዚህ ውስጥ እንደዚህ እንጨምራለን። እሺ እንደምታዩት እዚህ ጋር ሲናመኑን ሁሉንም ቆራረጥኩ ማለት ነው። 3 ነበር የታሸገ ያለኝ። 3ቱንም ቆራርጬ እንዳያችሁ ለአራት ቆረጥኩት። ከዛ ሲናመኑና ስኳሩ እንደዚህ እንቀላቅለዋለን ማለት ነው። ባኖ ዘይት ላይ እዚህ እቃችን ላይ እናስገባበት እቃ ላይ እንደዚህ እናስቀምጣለን። እንደዚህ አድርጌ እዚህ ጋር ቅቤ አለኝ። ያቀለጥነው ቅቤ 2 ሾርባ ማንኪያ። እዛ ላይ የሲናመን ማነው የብራውን ሹገር አለኝ። እሱን ቅቤው ላይ ጨምራለሁ። ቅቤውንና ብራውን ሹገሩን እንደዚህ ቀላቅላለሁ። ያው ጣፋጭ ነው የሚሆነው እንደ ኬክ እንደማለት ነው። ከዛ ለው ላይ
እናፈሳለን። አሁን ይሄንን ለ30 እስከ 35 ደቂቃ ኦቨን አስገብቼ ሲወጣ ደግሞ እናየዋለን ማለት ነው። እኔ ጣፋጭ አርጌ ነው በጣፋጭ ነው በደንብ የተሰራው። ጣፋጭ በደንብ አለው። ቀለል ያለኝ ነው ዛሬ የሰራሁት። ገልብጠን ደግሞ እናየዋለን። እሺ ሻይ ያጋልኩ ነው። ዘይት ትንሽ ጨምራለሁ። 1-2 የሾርባ ማንኪያ። እዚህ ጋር ሽንኩርት አለኝ። አንድ ራስ ቀይ ሽንኩርት እሱን ሽሪምሪ የሚለውን እንደሚባለው ከትፈዋለሁ ማለት ነው። አሁን እየሰራው ያለሁት ያው ብራንች ማለት በእኛ ሀገር ምን እንደምንለው ነው? ቁምሳ እንደምንለው ነው አይደል? ቁምሳ 511 ቁምሳ ኢትዮጵያ ውስጥ እኔ የተረዳሁት ማለት ነው። የተረዳሁት ኢትዮጵያ ውስጥ ቁምሳ የሚባለው ቁርስና ምሳ ማለት ነው። ቁርስና ምሳም በአንድ ላይ ሰው ኑሮ ሲወደር ነው የሆነ ጊዜ መሰለኝ ቁርስና ምሳ ቁምሳ እየተባለ የመጣው። የቅንጦት አይመስለኝም። በዚህ ሀገር በውጭ ዓለም ግን ቁርስና ምሳ ብራንች ይባላል። ቁርስ ላይ የሚበሉ ነገሮችና ምሳ ላይ የሚበሉ ነገሮችን አንድ ላይ አድርጎ ከረፈደ በኋላ በቁርስና በምሳ መሃል ባለው የሚበላው አርፍዶ ሲነሳ የረፍት ቀን አርፍዳችሁ ስትነሱ ወይም እንግዳ ሲኖር ረጅም ሰዓት እየበሉ ለመዝናናት እንደዛ ይጠቀሙታልና ቆንጆ ነገሮች ይሰራሉ። ከፓንኬክ ጀምሮ ጁስ እና እንቁላል ነገር ድንች ያለው ነገር ለምሳ የሚሆን እንደ ታኮ ነገር ቺክን ወይም ምናምን የሆነ ነገር ከምሳም አይነት ደግሞ ይሆናል። ብዙ አይነት ታያላችሁ ገብታችሁ ብራንች ብላችሁ ታው ማለት ነው። እና እኛ ደግሞ ቅዳሜ ቀን እንደዚህ አርፍደን ስለምንነሳ ብዙ ቀን ቁርሳችንና ቁርሳችሁን በጣም አርፍዳችሁ ከበላችሁ ምሳ ሰዓት አክብራችሁ ምሳችሁን መብላት አትችሉም አይደል? እና በዛ ሰዓት የሚበላ ማለት ነው። አርፍደን አሁን 11 ሰዓት አካባቢ ቁርስ በኢትዮጵያ 5 ሰዓት የምንበላ ከሆነ ምሳ ወዳው መብላት ስለማይቻል አንድ ላይ በደንብ ይበላና ከዛ ማታ ላይ በጊዜ ራት ይበላል ማለት ነው። በጊዜ ደግሞ ራት መብላት ጥቅም አለው። ነጭ ሽንኩርት ትንሽ አለኝ እሱ ይጨመር። ለፍሪታታ የሚባል ነው ለቁርስ የሚሰራ ፍሪታታ እንደዛ የሚባል የሀገር ምግብ እንደሆነ በደንብ ባላቀውም በጣም ቆንጆ ስለሚወደድ ምግብ ነው። እሱን ለመስራት እኔ የምጠቀመው እዚህ ጋር ይሄ ሶሴጅ የምንለው የቢፍ አለኝ። እንቁላል እዚህ ጋር 6 እንቁላል አለኝ። እዚህ ጋር ሞዘሬላ ቺዝ አለኝ። ጨውና ታኮ ሲዝኒንግ እዚህ ጋር ተጠቀማለሁ ለመቀመም በቃ ለማጣፈጥ እሱን ብቻ ነው የምጠቀመው። ይሄን ተጠቅመን ቆንጆ አድርገን እንሰራለን ማለት ነው። እንደዚህ እየቆረስን የቢፍ ነው ይሄ የቺክን መጠቀም ትችላላችሁ የፈለጋችሁትን ማለት ነው። ለሽንኩርቱ እንዳያር የቀነስኩትን ፋት ኃይሉን ትንሽ ጨመር አድርገን ጥብስ እናደርገዋለን። አሁን እዚህ ጋር እንቀመማለን። እንደዚህ ጨምራለሁ። እዚህ ጋር ታኮ ሲዝኒንግ ሚክስ እንላለን። የምትወዱትን ቅመም እናንተ የምትወዱትን ስጋ ላይ ሲሆን የምትወዱትን ቅመም እና ትንሽ ጨው ሳለኝ ይዛለኝ ትንሽ ጁስ ከላይ ተጠቀማለሁ። ሌላ ተጠቀማለሁ። እዚህ ጋር እንቁላሎቼ እንቀላቅለዋለን። እዚህ ጋር የፈለጋችሁትን ቅመም ተጠቀሙ። ይሄኛው ቅመሙ ብዙ ቅመም አንድ ላይ ስላለው እኔ ቅመም እንዲበዛ ስላልፈለኩ ነው። ከዛ ይሄንን እንጨምራለን እዚህ
በትክክል ቺዙና እንቁላሉ ሁሉም ቦታ እንዲቀላቀል። አሁን እዚህ ጋር ብዙ ቬጂቴብሎችን ከፈለጋችሁ መጠቀም ትችላላችሁ። ያው እኔ ስለማይበሉልኝ ነው የሚወዱትን ነው የማደርገው። በትንሹ ስሰራ አሁን እኔ ለኔና ለባለቤቴ እዚህ ጋር እጠቀማለሁ። አንዳንድ ስፒናች ማድረግ ትችላላችሁ። ቅመሞችም ፍሬሽ ቅመሞች ቅጠላ ቅጠሎቹን ፐርስሊ ምናምን ያሳምሩታልን ጣሙንም የምትወዱትን ማለት ነው። ቺዝ ትንሽ ከላይ እነሰንሳለሁ። ያው እንደነገርኳችሁ ብራንች የሚባለው የብዙ ነገር ስብስብ ስለሆነ ካፒቺኖ ሰራለሁ። ለኛ ካፒቺኖ፣ ለልጆቼ ደግሞ ሙዝ በወተት ጁስ ሰራለሁ። አሁን እንደዚህ ከስር በስሏል ይበቃዋል ብለን ስናስብ ከላይ አንድ 4 ደቂቃ ምናምን ብቻ የምትፈልጉት ከለር ሲመጣ በስሏል ብላችሁ ስታስቡ ታወጡታላችሁ ማለት ነው። አሁን ኦቨን አስገባዋለሁ። ይሄው ኦቨን ውስጥ 3 ደቂቃ ምናምን ነው ከላይ ያበሰልኩት። የምፈልገው ከለር ሲሆን አወጣሁት ማለት ነው። አሁን ደግሞ ቁርሳችንን አቀራርበን እናያለን ማለት ነው ሁሉም። እሺ የሰራነው ፍሪታታ ይሄን ይመስላል። እዚህ ጋር ደግሞ ምሳ የሚሆን እኛ እራት ላይ ያዘጋጀን የነበረው አለ። እንደ ምሳ የሚሆን የቺክን በድንች የተሰራ በደንብ ነው። ቆንጆ ነው። ለምሳ ለራት የሚሆን ነገር ነው። ስለዚህ ለቁርስ የሚሆኑትን ለምሳ የሚሆኑትን እንደ ዲዘርት የሚሆንም ይጣጣውንም አድርጎ ቁምሳ ተብሎ ወይም ብራንች ተብሎ እኔ ዛሬ ቀለል አድርጌ ነው ያሳየኋችሁ። ሳላድ መጨመር ይቻላል፣ ፍሩቶች መጨመር ይቻላል። በጣም ቆንጆ ነው። ሞክሩት። የዛሬው ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት ላይክ እያደረጋችሁ ውጡ። ቻው።